ሰላም ጤና ይስጥልኝ ወድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ይህ የ7ኛ ክፍል ባዮሎጂ ዩኒት 1 ባዮሎጂ ኤንድ ቴክኖሎጂ የሚለው ዩኒት ሲሆን በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ። በዋናነት እንግዲህ በዚህ ዩኒት የምናያቸው ሶስት ቶፒኮች አሉን። የመጀመሪያው the relevance of biology to society የሚል ይሆናል። ሁለተኛ ደግሞ ባዮሎጂ ኤንድ ቴክኖሎጂ ካል ኢኖቬሽን የሚል ነገር አለን። እንዲሁም ሶስተኛ ደግሞ values of biology education የሚል ነገር አለን ማለት ነው። እነዚህን ሶስት ነገሮች የምናይ ይሆናል ማለት ነው። ከዚህ በፊት እንግዲህ በፓርት 1 የተለያዩ ነገሮችን ስናይ ነበረ። በዋናነት ስለ ኢንትሮዳክሽን ፓርት አይተናል። ዴፊኒሽን ኦፍ ባዮሎጂ ምን እንደሆነ ስናይ ነበረ። ብራንች ኦፍ ባዮሎጂ እንዲሁም ኢንዱስትሪስ ዛት ዩቲላይዝ ባዮሎጂካል ኒዮሎጂ የምንላቸው በዋናነት አግሪካልቸርን፣ ሜዲሲን፣ ሴሌክቲቭ ብሪዲንግ ምናምን የሚሉ ነገሮችን ስናይ ነበር ማለት ነው። እንግዲህ በዛሬው ቪዲዮ ደግሞ እነዚህ ሶስት ነገሮች እናያለን። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በአክብሮት ተጋብዛለሁ። ለቻናሉ አዲስ ከሆናችሁ ደግሞ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም ሀሳብ አስተያየት ካላችሁ ደግሞ ኮሜንት ሴክሽን ላይ ብታስቀምጡልኝ ይደርሰኛል። ቀጥታ ወደ ዕለቱ ትምህርት አለፍኩ። መልካም ቆይታ ተመኙ። የመጀመሪያው እንግዲህ the relevance of biology to society የሚል ነገር አለን። ወይም በአጭሩ የባዮሎጂ በሶሳይቲው ላይ ያለው በማህበረሰቡ ላይ ያለው ጠቀሜታ ምንድነው የሚል ነገር ይሆናል ማለት ነው። Biology contributes to society in many different ways. Biologists use their knowledge of organisms and their interaction to make contribution in medicine, agriculture, nutrient, population control, conservation, and many other industries. Okay, አሁን እንግዲህ ባዮሎጂ በዋናነት ባዮሎጂስቶች የምንላቸው ማለት ነው የኦርጋኒዝም እውቀታቸውን ተጠቅመው መድኃኒት ለመፈብረክ ሊሆን ይችላል፣ በአግሪካልቸሩ ዘርፍ ሊሆን ይችላል፣ በስነ ምግብ ዙሪያ ሊሆን ይችላል፣ እንዲሁ ፖፑሌሽን ኮንትሮል ለማድረግ ይጠቀሙበታል ማለት ነው። ለምሳሌ እዚህ ላይ ባዮቴክኖሎጂ is the applied branch of biology that uses living organisms and bioprocesses in engineering, technology, medicine, agriculture and environment. Okay, ባዮቴክኖሎጂ እንግዲህ የባዮሎጂ ብራንች ነው። ሊቪንግ ኦርጋኒዝም በዋናነት ማይክሮ ኦርጋኒዝም ነው የሚጠቀመው። ለፉድ ፕሮሰሲንግ እንጠቀመዋለን፣ ወይም በኢንጂነሪንጉ ዘርፍ፣ በቴክኖሎጂው፣ በሜዲሲኑ፣ በአግሪካልቸሩ ዘርፍ እንጠቀመዋለን ማለት ነው። ይህን ባዮቴክኖሎጂ የተባለ የባዮሎጂ ክፍልን ማለት ነው። ኦኬ የመጀመሪያው ሪሌቫንስ እንግዲህ ምንድነው? ሄልዝ ነው። ሄልዝ ባዮሎጂ is involved in understanding the human body and describes its normal and abnormal condition. አሁን ሌላ ቶፒክ ላይ እዚህ ላይ የለም እንጂ ሂውማን ባዮሎጂ የሚል ራሱን የቻለ ቶፒክ አለ። ሂውማን ባዮሎጂ ማለት ስለ ሰው ልጅ አጠቃላይ ሁኔታ የሚያጠና የባዮሎጂ ክፍል ነው። ስለዚህ ሂውማን ባዮሎጂን ለማጥናት ባዮሎጂ እጅግ በጣም አስፈላጊ ነው ማለት ነው። all professionals in medicine study biology. The study of biology is necessary to understand the normal body processing, cause of disease, method of prevention, to identify the cause of disease, and to develop drug. Okay? አሁን እዚህ ላይ እንግዲህ አንድ ሰው በሕክምና ዘርፍ ለመሰማራት ፍላጎቱ ካለው መጀመሪያ ምንድነው ማድረግ ያለበት? የባዮሎጂ ዕውቀቱን ማበልጸግ ነው ያለበት ወይም ማሳደግ ነው ያለበት። ኦኬ ስለዚህ የባዮሎጂ ዕውቀቱን አሳደገ ማለት ወይም አበለጸገ ማለት ስለ ሰው ልጅ አጠቃላይ ሁኔታ ሊያውቅ ይችላል። ለምሳሌ በሰውነታችን ስለሚካሄዱ ፕሮሰሶች፣ በሽታ ሊያመጡ የሚችሉ ምክንያቶች፣ ይህን በሽታ እንዴት መከላከል እንደሚችል፣ ኦኬ የበሽታው መነሻ፣ እነዚህ ነገሮች ካወቀ በኋላ ደግሞ በኋላ መድኃኒትን ዴቨሎፕ ለማድረግ ወይም ድራግ ዴቨሎፕ ለማድረግ ያስችለዋል ማለት ነው። ኦኬ ያስችለዋል። So drugs are used to fight disease by curing sick people or by preserving disease before they occur. I mean preventing disease before they occur. ምን ማለት ነው እንግዲህ preventing disease before they occur ማለት ወይም ቫክሲኔሽን በመጠቀም ነው ይችላል። ክትባት በመጠቀም በሽታው ከመምጣቱ በፊት መከላከል መቻል፣ ወይም ከያዘም በኋላ curing በሽታውን ማስወገድ። ለምሳሌ የሆድ ቁርጠት ቢኖርብን የሆድ ቁርጠታችንን ለማስወገድ መድኃኒት እንወስዳለን። ስለዚህ ኪውሪንግ እንለዋለን።
የሆነ በሽታ እንዳይዘን ለምሳሌ ፖሊዮ የሚባል ነገር አለ ኢቨን ኮሮና የሚባል ነገር የዘመን ያመጣው በሽታ አለ ሌሎች በሽታዎች አሉ እነሱን ነገር ለመከላከል ክትባት ልንወስድ እንችላለን ወይ ቫክሲኔሽን ወይ በዋናነት በልጅነታችን የምንወስዳቸው ብዙ ክትባቶች አሉ እነዚህ ክትባቶች ፕሪቨንት ለማድረግ ነው በሽታው ከመያዙ በፊት ለመከላከል የምንጠቀመው መንገድ ነው ማለት ነው some people may use drugs without the instruction of physicians or illegally ያ ማለት ከህክምና ትዕዛዝ ውጭ ወይም ከዶክተር ትዕዛዝ ውጭ በሆነ መንገድ አንዳንድ መድኃኒቶችን ስንጠቀም ልንታይ እንችላለን the use of drugs illegally or too much of instructor drug is known as drug abuse እንለዋለን በክፍል 1 ስናየው ነበር በዋናነት ስለ drug abuse ወይም ከህክምና ትዕዛዝ ውጭ ሆነ መድኃኒት አጠቃቀም ማለት ነው so the knowledge and technique in biology are useful to discover drugs or antibiotics analyze their interaction with the body and their action against disease causing organisms አሁን እንግዲህ ዶክተሮች የሆነ መድኃኒት ለአንድ በሽተኛ ያዛሉ ለአንድ በሽተኛ ሲያዝዙ ያ መድኃኒት ሰውነታችን ውስጥ ገብቶ ምን ስራ እንደሚሰራ ዕውቀቱ ስላላቸው ኦኬ ስለዚህ ያ ዕውቀት የምን ዕውቀት ነው የባዮሎጂ ዕውቀት ነው ማለት ነው Antibiotics have the property of magic effect drugs like penicillin is a well-known antibiotic that has been used to fight many infectious diseases including syphilis, gonorrhea and tetanus እነዚህን በሽታዎች ለመከላከል ፔኒሲሊን የሚባል መድኃኒት እንጠቀማለን በጣም ታዋቂና ፍቱን መድኃኒት ኦኬ ሲፊል gonorrhea and tetanus የሚባሉ እና መሰል በሽታዎችን ለመከላከል የምንጠቀመው አንቲባዮቲክስ which is called penicillin ይባላል ማለት ነው so penicillin የሚታዘዘው በሐኪሞች ነው ሐኪሞች ደግሞ የባዮሎጂካል የሆነ ዕውቀት ስላላቸው ነው የሚያዝዙልን ማለት Antiseptics and disinfectants are antimicrobial chemical substances which reduce potential germs. እነዚህ ደግሞ antiseptics የምንላቸው ደግሞ ጀርምን ለማጥፋት ወይም reduce ለማድረግ የምንጠቀምበት መድኃኒት ነው። Antiseptics are antimicrobial substances that destroy potential germs. Disinfectants are chemical substances that are used to destroy microorganisms that contaminated non-living objects. ለምሳሌ ዲስኢንፌክታንት የምንለው ለምሳሌ ምን ሊሆን ይችላል መሰላችሁ በቅርብ ጊዜ አሁን በዋናነት ስለ በሽታ ሰዋራውን በቅርብ ጊዜ ስለ ኮሮና ቫይረስ ባይለኛው እየተስፋፋና እየተወራ ስለሆነ እሱ ነው እንደምሳሌ አድርጌ ወስድላችሁ እጃችንን የምንቀባው ነገር አለ ኦኬ እጃችን የምንቀባው ኬሚካል አለ የሆነ ነገር ካነካም በኋላ ለምሳሌ በጋራ እስክሪብቶ ተጠቅመን ሊሆን ይችላል በጋራ የሆነ ነገር ተጠቅመን ሊሆን ይችላል ወይም የሆነ ነገር ነክተን ከሆነ እጃችንን እንሏለን እንቀባዋለን የሆነ ኬሚካል ኦኬ ወይም ሲምፕሊ ሳኒታይዘር የምንለው ማለት ነው እንደነዚህ አይነት ኬሚካሎችን ነው ዲስኢንፌክታንት የምንላቸው ያ ማለት ጀርሙን ይገለዋል እዛ ሆነ ኦብጀክት ላይ እና ሊቪንግ ኦብጀክት ላይ ያለውን ጀርም ለምሳሌ እስክሪብቶአችንን ብንረጨው እዛ ላይ ያለውን ጀርም ሊገለው ይችላል ኦኬ እነደሹን ትዛት እጃችን ላይ ያለውንም ሊያጠፋ ይችላል so these chemical substances are necessary for use to keep our places free of potential germs the preparation and testing the effect of these chemical substances against potential germs require the knowledge of biology ስለዚህ እነዚህ አሁን ለምሳሌ ሳኒታይዘርን እንደምሳሌ ወሰድኩላችሁ ሳኒታይዘር እንግዲህ የኮሮና ቫይረስ የሆነ ማቴሪያል ላይ እንዳይኖር ምናልባት እጃችንም ላይ ሊሆን ይችላል እንዳይኖር ለማጥፋት የምንጠቀመው ኬሚካል ነው ይህን ኬሚካል እንግዲህ ለመጠቀም ባዮሎጂካል የሆነ ዕውቀት ያስፈልጋል ነው የሚለን ማለት ነው እዚህ ላይ ምን ይላል antibiotics are chemicals used to kill disease causing bacteria antibiotics እንግዲህ በክፍል 1 ላይ ስናይ ነበር በዋናነት antibiotics ምን እንደሆነ against bio ምንድነው ይሄ anti and bios ከሚል ቃል እንደመጣ ምናምን ክፍል 1 ላይ አይተነዋል ድጋሜ ነው ይሄ ነገር
እዚህ ጋር አዲስ የሆነው ነገር አንቲሴፕቲክስ ኤንድ ዲስኢንፌክታንት የሚለው ነገር ነው። እሱን ነገርም አሁን ተናግሬያለሁ ማለት ነው ምን እንደሆነ። ሌላው ደግሞ biology is involved in analyzing the human body and describes its normal and abnormal condition. Healthy peoples are those peoples whose body parts properly work, have a good mental status, and interact with other people properly. አንድ ሰው ጤናማ ነው ልንለው የምንችለው ሙሉ ሰውነቱ በስነ ስርዓት መስራት ከቻለ ሜንታል ስታተስ ወይም የአእምሮ ስርዓቱ ትክክል ከሆነ ከሌሎች ሰዎች ጋር ፕሮፐርሊ መግባባት መቻል የሚችል ከሆነ ያ ሰው ሄልዚ ነው ማለት ነው። ኦኬ so unhealthy people are those either their body part, mental condition or interaction with other people is affected in a negative way or all of them are affected. ለምሳሌ አካል ክፍሉ ተጎድቶ ሊሆን ይችላል ወይም ሜንታሊቱ ተጎድቶ ሊሆን ይችላል ወይም ከሰዎች ጋር ያለው መስተጋብር ፑር ሊሆን ይችላል። ስለዚህ ያ ሰው unhealthy ነው ማለት ነው። Analyzing the body weight of and describing the health status of an individual requires the knowledge of biology. እነዚህ ነገሮችም የሰውን ሙሉ ጤነኝነት ለማወቅ ለምሳሌ ሜንታሊቲውን ለማወቅ ከሰዎች ጋር ያለው መስተጋብር ለማወቅ ቦዲው ያንዳንዱ የአካል ክፍሉ ጤናማ መሆኑን ለማወቅ ባዮሎጂካል የሆነ ኒውሮሎጂ ያስፈልጋል ማለት ነው። ስለዚህ በሄልዙ ዘርፍ ያለው ነገር ይህን ይመስላል ማለት ነው። ኦኬ ለሶሳይቲ አሁን ባዮሎጂ ለሶሳይቲ ያለው ሪሌቫንስ የመጀመሪያው ሄልዝ ነው ወይም ስለ ጤና ነው። አሁን ደግሞ ስለ ኒውትሪሽን ወይም ስለ ስርዓተ ምግብ ያለውን ነገር Nutrition is a branch of biology that studies different aspects of food we eat. The study in nutrition includes how organisms obtain food, digest it, its composition, and it is used to the body of an organism. እንግዲህ ምንድነው ኒውትሪሽን ወይም ስርዓተ ምግብ የምንለው የባዮሎጂ ክፍል ሆኖ የሚያጠናው ምንድነው ስለምንመገበው ምግብ በዋናነት የተለያዩ ኦርጋኒዝሞች እንግዲህ የሚኖሩት ምግብን በመመገብ ነው። ስለዚህ እንዴት ይመገባሉ የሚለው ነገር የሚያጠናው which is called nutrition እንለዋለን ማለት ነው። ኦኬ ሶ እንዴት ኦብቴን ያደርጋሉ ምግብን እንዴት ያገኛሉ ኦርጋኒዝሞች እንዴት ዳይጀስት ያደርጋሉ ምግቡ ላይ ያለው ኮምፖዚሽን ምንድነው የሚለውን ነገር ያጠናልናል እንግዲህ ኒውትሪሽን። Biologists study foods and their content. We depend on biological knowledge to analyze nutrition and it is has impact. ኦኬ አሁን ኒውትሪሽን ለምሳሌ ዴት ላይ ወይም በዋናነት ባላንስ ዴት የምንለው እዛ ውስጥ ያለው ምግብ ምን ኮንተንቶችን ይዟል የሚለውን ነገር ለማወቅ ለምሳሌ ፕሮቲን ነው ካርቦሃይድሬት ነው ቪታሚን ሚነራል ነው የሚለውን ነገር ለማወቅ የባዮሎጂ ዕውቀት ከሌለ ማወቅ አንችልም። Our body requires food to grow, reproduce and maintain a good health. ኦኬ ስለዚህ ምግብ ለምን ነው የሚያገለግለው በዋናነት ለግሮዝ ሪፕሮዲዩስ እንድንሆን ጥሩ የሆነ ጤና እንዲኖረን ያደርጋል ማለት ነው። Without food our body could not stay well, build or repair tissue or maintain a heartbeat. አሁን ያለ ምግብ እኮ መኖር በጣም ከባድ ነው። ምን ማለት ነው ለምሳሌ ሰውነታችን ሙቅ ሆኖ ላይ ቆይ ይችላል የምግብ እጥረት ካለብን ወይም ያለ ምግብ ማለት ነው። ቲሹዎች ሪፔር ሊሆኑ አይችሉም። አሁን በየጊዜው ብዙ ሴሎች ይሞታሉ በሰውነታችን ውስጥ ማለት ነው። ለምሳሌ ብለድ ሴልን ብንወስድ ብለድ ሴላችን በጣም ብዙ ብለድ ሴሎች በየሰዓቱ ዴት ይሆናሉ ወይም ይሞታሉ። ሞተው ምን ስለሚተካ ነው ሌላ አዲስ ብለድ ሴል ስለሚተካ ነው። የሚተካው ምን ሲሆን ነው ምግብ ሲኖር ነው። ምግብ ከሌለ ግን አዲስ ብለድ ሴል ሊመጣ አይችልም። ኦኬ ሃርት ቢታችን የሚመታ ወይም የባጭሩ የልብ ምታችን ማለት ነው ወይም ባጭሩ ሰርኩላቶሪ ሲስተም ነው የደም ዝውውር ሊኖር የሚችለው ምግብ ሲኖር ነው። ምክንያቱም ደም ዝውውር ደም የሚዘዋወር ምግብን ይዞ ነው የሚንቀሳቀሰው። ምግብ ያልያዘ ደም አይንቀሳቀስም። Eating the right food can help us avoid a certain disease or recover faster when we are ill. Thus, and other important functions of our body are fueled by a chemical substance in our food which is called nutrients. Nutrients are classified as carbohydrate, protein, fat, vitamin, mineral and water ብለን ልንከፍለው እንችላለን። በዋናነት እንግዲህ
ምግብን የምንበላ ከሆነ ወይም በቂ የሆነ ምግብ የምንወስድ ከሆነ ታመን ቢሆን እንኳን ተሎ መነሳት እንችላለን ወይም የተለያዩ በሽታዎችን መጀመሪያ መከላከል እንችላለን ከታመምንም በፍጥነት እንድንድን ያደርገናል ኦኬ ስለዚህ ሰውነታችን ውስጥ ገብተው የተለያዩ ፋንክሽኖችን ልናደርግ ወይም ልንተገብር እንድንችል የሚያደርጉ ወይም ልክ እንደ ፊውል የሚያገለግሉ ለምሳሌ ለመኪና ፔትሮል ወይም ዲዝል እንደሚያስፈልገው ነዳጅ እንደሚያስፈልገው ሁላ ለሊቪንግ ኦርጋኒዝም ፉድ ያስፈልገዋል ስለዚህ ፉድ used as a fuel እንደ ፊውል ነው የሚያገለግለው ማለት ነው ስለዚህ ኬሚካል ነው ሲምፕሊ that chemical is called nutrient እንለዋለን ኒውትሪየንቶች በዋናነት እንግዲህ ካርቦሃይድሬት ፕሮቲን ፋት ቪታሚን ሚነራል and water ብለን እንከፍላቸዋለን ማለት ነው all foods at least contain one of the 6 basic nutrients the 6 basic nutrients ምንላቸው ለምሳሌ ካርቦሃይድሬት ሊፒድ ወይም ፋት ይለዋል ሊፒድን መጠቀም እንችላለን ፋትን መጠቀም እንችላለን ወይም ቅባት ምንለው ማለት ባጭሩ ፕሮቲን ቪታሚን minerals and water አለ each nutrient play a different role in keeping an organism healthy okay ስለዚህ የተለያየ ሮል ነው ያላቸው ለምሳሌ ካርቦሃይድሬት ከፕሮቲን ጋር የተለያየ ፋንክሽን ያለው ለምሳሌ ካርቦሃይድሬት ኃይልና ሙቀት ሰጪ ነው ማለት ነው ኃይልና ሙቀት ነው የሚሰጠው ፕሮቲን ደግሞ ገንቢ ምንለው ምግብ ነው ግንባታ ላይ ነው ስራውን የሚያተኩረው ስለዚህ ሁለቱ የተለያዩ ናቸው ማለት ነው ኦኬ እዚህ ጋር ዋተር ለሰውነት ግንባታም ሆነ ለሌላ ነገር ከሰውነት ግንባታ ጋር አይደለም አገልግሎቱ sometimes ከፉድም የማይመድበው ጊዜ አለ because ዋተር የሚያገለግለው ለምንድነው ለትራንስፖርቴሽን ያገለግላል ለትራንስፖርቴሽን ማለት የሆነን ምግብ ከሆነ ቦታ ወደ ሆነ ቦታ ይዞ ለመሄድ ወይም ጽዳጅን ለማስወገድ ሊሆን ይችላል ለምሳሌ በላብ ሊሆን ይችላል በሽንት አማካኝነት ሊሆን ይችላል በዋናነት ለትራንስፖርቴሽን ነው የሚያገለግለው ነው የሚለው ዋተርን አንዳንዴ ከፉድ አይተሞች ጋር አይመደበውም ግን most of the time the 6 basic nutrients ከሚባሉት መካከል አብሮ ሲመደብ እናየዋለን ማለት ነው Knowledge from biology is required to understand the composition of food digestion and function of food and it is consumed by the organism that is consumed by the organisms እንግዲህ የፉድ ኮምፖዚሽኖችን ለማወቅ ዳይጀሽን ስርዓቱን ለማወቅ ፉድ በሰውነታችን ውስጥ ያለውን ፋንክሽን ለማወቅ የባዮሎጂ ዕውቀት አስፈላጊ እንደሆነ ይነግረናል ማለት ነው techniques from biology are also required to test the presence and amount of those nutrients in the food የምታዩቸው እንግዲህ the 5 major food groups ማለት ከዚህ ቀደም 6 nutrients ሲለን ነበር እዚህ ጋር ደግሞ ለምን 5 አለ እንዳትሉ because ለቀድም ጠይቀሽላችኋለሁ water ከፉድ ኒውትሪየንት መካከል ወይም ከፉድ ግሩፕ መካከል አይደለም የሚመደበው because water እነዚህ ምግቦች ከወሰድን በኋላ ትራንስፖርት ለማድረግ ሰውነታችንን ጽዱ እንዲሆን ጽዳት ላይ በላብ አማካኝነት በሽንት አማካኝነት እንዲሁም ውስጥ ለውስጥ የተለያዩ ስራዎችን ይሰራል እንጂ ሰውነትን ለመገንባት ወይም ኃይልና ሙቀት ለመስጠት የመሰሉ ነገሮችን ለመስራት አያገለግልም ማለት ነው በዛ ምክንያት እዚህ ጋር አልተመደበም ማለት ነው ኦኬ እንግዲህ እዚህ ላይ የመጀመሪያው ምን ይለናል fat and sweets የሚል ነገር አለን እዚህ ጋር ደግሞ meat chicken fish and egg የሚባሉ ነገሮች አሉን fruits and vegetation የሚባሉ ነገሮች አሉ እዚህ ጋር breads grain and other starches እነዚህ ነገሮች ናቸው እዚህ ደግሞ milk yogurt and cheese የሚባሉ ነገሮች አሉ እንግዲህ ጥቅማቸው የተለያየ ነው አንዱ ፕሮቲን ደርፍ የሆነና ለግንባታ ያገለግላል ካርቦሃይድሬት ሆኖ ልክ ኃይልና ሙቀትን ለመስጠት የተለያዩ ተግባራት ላይ ሲውሉን ያለን ማለት ነው እነዚህ 5 major food groups የሚባሉት ማለት ነው so based on their function biologists classify foods into 5 groups these groups of food include meat and legumes milks and cheese fruits and vegetations breads and cereal and fats and sweets የሚል ነገር አለን ማለት ነው እንዴት ነው የከፈለው 1 2 3 4 5 ኦኬ እዚህ ላይ እንደምታዩት 1 አለ 2 3 4 5 6 ብሎ ከፍሎታል ማለት ነው ኦኬ each group of food contain the 6 nutrients in different proportion
አሁን ፉድ ግሩፕስ የሚባሉት 5 ናቸው ኒውትሪየንትስ የሚባሉት 6 ናቸው ያ ማለት ዋተርን ይጨምራል ማለት ነው እዚህ ጋር So the food that an individual consumes should contain the 5 groups in a balanced form as a balanced diet. Okay? ስለዚህ እነዚህ 5 ግሩፖች ላይ ስድስቱም ሊያስፈልጉ ይችላሉ ማለት ነው። አሁን እዚህ ጋር አንድ ነገር ከይቅርታ ጋር ቀደም የነገርኳችሁ እነዚህ ፉድ ግሩፖች የተዘረዘሩ ፉዶች እንደምታዩቸው ሚት፣ ቺክን፣ ፊሽ፣ ኤግ የሚባሉት ለምሳሌ ከፕሮቲን ወገን ነው የሚመደቡት። ስለዚህ ፕሮቲን ከሚት፣ ቺክን እና ፊሽ እንዲሁም ኤግ ይለያል። ለምንድን ነው የሚለየው? ፕሮቲን ዋናው መደብ ነው። ዋናው መደብ ስላችሁ ትልቅ ነው። በውስጡ የተለያዩ ነገሮችን ይዟል። ለምሳሌ ሚትን፣ ቺክንን፣ ፊሽን ኤንድ ኤግን ይዟል ማለት ነው ፕሮቲን። ኦኬ። ስለዚህ እነዚህ ፉድ አይተሞች ናቸው ወይም የፉድ ዝርዝሮች ናቸው። ካርቦሃይድሬት፣ ፕሮቲን የምንላቸው ደግሞ የኒውትሪየንት ክላሲፊኬሽን ወይም ክላሶች ናቸው ማለት ነው። ሁለቱን ነገር ፉድ ግሩፕ የሚለውና ኒውትሪየንት የሚለውን ነገር መለየት መቻል አለብን ማለት ነው። Knowledge of biology is necessary to identify the major groups of food, their source, and work out the balanced diet an individual require consuming. አሁን የባዮሎጂ እውቀት ለምንድን ነው የሚያገለግለው? እዚህ ጋር ስለ ፉድ አይተሞች በስነ ስርዓት ለማወቅ እነዚህን ባላንስድ የተደረጉ ፉዶች እንዴት ማግኘት እንደምንችል ሶርሳቸው የት እንደሆነ ሰውነታችን ውስጥ ገብተው ምን ሊሰሩ እንደሚችሉ ይነግረናል ማለት ነው። ለምሳሌ እዚህ ላይ the daily requirements of 5 major food groups ይለናል። ግሩፕ ኤ ለምሳሌ ሚልክ ኤንድ ቺዝ ከ300 እስከ 600 ግራም ያስፈልገናል። ግሩፕ ቢ ደግሞ ለምሳሌ ፍሩት ኤንድ ቬጂቴሽን የሚባሉት ደግሞ ለምሳሌ ፎር ሰርቪንግ የሚል ነገር አለ። ፎር ኤግዛምፕል 1 fruit is 1 serving ይለናል። ግሩፕ ሲ ደግሞ ሚት ኤንድ ሉሚንስ የሚባል ነገር 2 serving የሚል አለ። ፎር ኤግዛምፕል ከ55 እስከ 85 ግራም ኦፍ ሚት is 1 serving ይላል። እንዲሁም ግሩፕ ዲ ደግሞ ብሬድ ኤንድ ሴሪያል 4 serving for example 2 slices of bread is 1 serving ይለናል። እንዲሁም ግሩፕ ኢ ደግሞ ከፋት እና ስዊትስ ማለት ነው is small amount በትንሹ መጠን መጠቀም አለብን ይላል። አምስቱ ግሩፖችን በእንደዛ አይነት መልኩ እንደምንጠቀም ታውቃላችሁ ወይ ነው የሚለው እዚህ ጋር ማወቅ አለብን ማለት ነው ከዚህ ሰዓት ጀምሮ። ሌላው ደግሞ ኤንቫይሮንመንት ነው። ኤንቫይሮንመንት አሁን እንግዲህ ስለ ኒውትሪየንት የሚያወራን መጀመሪያ ላይ ስለ ሄልዝ ስናወራ ነበር። ከዛ ስለ ኒውትሪየንት አወራን። አሁን ደግሞ ስለ ኤንቫይሮንመንት እናወራለን። እነዚህ ሁላ እንግዲህ ምንድናቸው? ባዮሎጂ ለሶሳይቲ ያለውን ሪሌቫንስ ለመግለጽ ያክል ነው። ወይም ጠቀሜታው ምንድነው? በምን ዘርፍ ሊጠቅም ይችላል እያለን የባዮሎጂን እውቀት እንዴት በሶሳይቲው ላይ መጠቀም ይቻላል የሚለውን ነገር ነው እያወራን ያለን እስካሁን። እንግዲህ ቀጥሎ ያለው ኤንቫይሮንመንት ነው። With growing population, rapid industrialization, and urbanization, the use of all resources rising. Okay? አሁን እንግዲህ ከተማ መስፋፋቱ፣ ኢንዱስትሪያላይዜሽን ወይም ኢንዱስትሪ መስፋፋቱ፣ የፖፑሌሽን ግሮዝ ወይም የህዝብ ብዛቱ እየጨመረ ባለበት ሰዓት ሪሶርስ አጠቃቀማችን በጣም ከፍ እያለ ነው ያለበት ሁኔታ ያለው። Bad farming practice and deforestation created additional problem as well. Okay? አሁን እንግዲህ ባድ የሆነ የአስተራረስ ዘዴ ለምሳሌ ቨርቲካል ፕሎዊንግ ሊሆን ይችላል፣ ቁልቁል ማረስ ወይም በአጭሩ አፈሩ እንዲሸረሸር ማድረግ፣ የደን ጭፍጨፋዎች፣ እነዚህ ሪሶርስ በከፍተኛ ሁኔታ እንድንጠቀም እያደረጉ ነው ማለት ነው። It is feared that unless proper measures are taken to conserve them in time, we will face serious problems like loss of species and population of the environment. ኦኬ ምንድነው የሚለን አሁን እዚህ ጋር አጠቃቀማችን በዚሁ የሚቀጥል ከሆነ ናቹራል የሆነ ሪሶርሳችን የምንጠቀምበት ዋይ ገደብ ከሌለው ወይም ናቹራል ኢንቫይሮንመንቱን ኮንዘርቭ ካላደረግነው ወይም መጠበቅ ካልቻል ሲሪየስ የሆነ ፕሮብለም ነው የሚገጥመው። የተለያዩ ስፒሺሶችን ልናጣ እንችላለን። አሁን የዛሬ 40-50 ዓመት የነበሩ ስፒሺሶች አሁን ላይ እየጠፉ አሉ። ዝርያዎች ማለት የእንስሳት ዝርያዎች። ኦኬ ከዛ ባለፈ ደግሞ ፖፑሌሽን ወይም በኤንቫይሮንመንቱ ያለን ፖፑሌሽን ልናጣ እንችላለን። ድርቅ ይከሰታል። ድርቅ ተከሰተ ማለት እኛ ሰዎችንም በከፍተኛ ሁኔታ ያጠቃናል ማለት ነው። So biologists study the environment
organisms and their interaction ባጭሩ ኢኮሎጂ ምንለው ማለት we rely on biological knowledge and skills not only to investigate environmental problems but also to find their solution አሁን እንግዲህ ስለ ኢንቫይሮንመንቱ ችግር ማወቅ ብቻ ሳይሆን ለዛ ችግር መፍትሄ መፈለግ መቻል አለብን ማለት ነው ይሄን የምናደርግ ደግሞ ባዮሎጂካል የሆነ ቢዮሎጂ ሲኖረን እንደሆነ መገንዘብ መቻል አለባችሁ ማለት ነው Farming is a collection of activities done in an area of land and it's building to grow crops to rear animals ኦኬ አሁን እንግዲህ ስለ እንስሳት እርባታ ሊሆን ይችላል ክሮፖችን ወይም ሰብል ከማልማት ወይም አዝመራ ጋር የተገናኘ ሊሆን ይችላል ባጭሩ ሆነ ሰርቴን ላንድ ላይ የሚደረግን የግብርና ስራ ይይዛል ማለት ነው ፋርሚንግ ማለት The main activities in farming include cultivation of soil, growing plants, and animals, husbandry practice. ኦኬ አኒማልስን ከማዳቀል ጋር ሊሆን ይችላል ወይም የእንስሳት እርባታን ሊጨምር ይችላል ፕላንቶችን ግሮ ከማድረግ ጋር ሊገናኝ ይችላል ሶይልን ካልቲቬት ማድረግን ይጨምራል ማለት ነው ፋርሚንግ ባጭ This practices can either be good or simply friendly or bad unfriendly to the environment ያ ማለት ለኢንቫይሮንመንት ይጠቅማል ወይ የማይጠቅምም ነው የምናደርጋቸው ተግባራት በሙሉ Loss of topsoil reduces the fertility of soil and agricultural productivity. የግልጽ ነው ከላይ ጀምረን ስንለው የነበረ ነገር ነው የላይኛውን የመሬት ክፍል በቀላሉ በኢሮዥን ወይም በአፈር ሽርሸራ አማካኝነት ካስወገድ ነው ፕሮዳክቲቪቲያችን ይቀንሳል ማለት ነው ወይም የሶይል ፈርቲሊቲውን ያስወግደዋል ማለት ነው ባጭሩ Biological knowledge is necessary to examine whether the farming practice Techniques in biology can also be used to reduce problems associated with bad farming practice. ስለዚህ እንዳጠቃላይ እዚህ ላይ ምንድነው የሚለን በኢንቫይሮንመንታችንን ኮንዘርቭ ማድረግ መቻል አለብን አፈሩን መጠበቅ መቻል አለብን ለምን በፋርሚንግ ዘርፍ ጥሩ የሆነ ፕሮዳክቲቪቲ ለማግኘት ይሄንን ማድረግ ግድ ይለናል ማለት ነው ለምሳሌ ቶፕ ሶይልን ሪሙቭ ካደረግ ነው ፕላንት ግሮ ለማድረግ ሊሆን ይችላል አኒማልም ፕሮዲዩስ ለማድረግ እጅግ አዳጋች ነው የሚሆነው ማለት ነው ባጭሩ ህይወታችን የተመሰረተው በላይኛው የአፈር ክፍል ነው ወይም በፈርታይል ሶይል ነው ማለት ነው ካቱም ፈርታይል ሶይል ሲኖር ነው እህል አብቅለን እንስሳ አርብተን ልንኖር የምንችለው ማለት ነው ኦኬ ሰው ይሄን ነገር ማድረግ መቻል አለብን ሌላው ደግሞ bad Farming practice consists of cutting tree to get a space of crop cultivation, plowing horizontal, steepling land, monoculturing or growing a single crop in a given area year after year, burning of vegetation cover and allowing overgrazing. Burning of vegetation cover ማለት simply deforestation ማለት ነው በሌላ ቋንቋ ኦኬ ለምሳሌ እዚህ ላይ ማለት cutting of trees ዛፎችን መቁረጥ ሊሆን ይችላል ለምሳሌ ለክሮፕ ካልቲቬሽን ብለን ወይም የደን ጭፍጨፋ ለእርሻ ቦታ ለመዋል አሁን የዛሬ 50 ዓመት አካባቢ 40% የደን ሽፋን የነበረው በሀገራችን ማለት ነው አሁን 2% ደርሷል ይሄ እጅግ በጣም ከባድ ነው ለምንድነው ይሄው ላይ ሆነው ለክሮፕ ካልቲቬሽን ስፔስ መፈለግ ላይ ጥረት እያደረግን ስለሆነ ወይም ስራ እየሰራን ስለሆነ ኦኬ ሌላው ደግሞ plowing horizontally slip lands የሚለው most of the time vertical plowing የምንለው ነገር ነው ወይም ዝቅዝቅ ማረስ ማለት ነው እሱ ነገር አፈሩ እንዲሸረሸር ያደርገዋል monocultivating ወይም monoculturing ማለት ደግሞ አንድ አይነት የሆነ ሰብል በየአመቱ ማምረት ለምሳሌ ባቄላ ዘንድሮ ዘርተን ከሆነ ካርሞን ባቄላ ከዛም ቀጥሎ ባቄላ ምንዘራ ከሆነ ፕሮዳክቲቪቲያችን ይቀንሳል that is bad farming practice እንለዋለን አሁንም ቬጂቴሽንን በርን የምናደግ ከሆነ ኦቨርግራዚንግ ከመጠን በላይ ማስጋጥ ወይም የሆነ ሰርቴን ላንድ ከልክ በላይ ማስጋጥ ራሱ አፈሩ እንዲሸረሸር ያደርገዋል ማለት ነው ይሄ ከባድ ፋርሚንግ ፕራክቲስ ይመደባል ማለት ነው ጉድ ፋርሚንግ ፕራክቲስ የምንለው ደግሞ one
on the other hand, protect the soil from erosion and increase agricultural productivity of the land. Thus farming practice contain planting tree, እጽዋትን መትከል ሊሆን ይችላል። counter farming step land horizontally. Okay, that means counter farming ማለት እዚህ ላይ እየተጠቀምነው ላይ የታለ ሆሪዞንታል ስቴፕ ላንድ የሚለው ይሄንን ቨርቲካል ፕሎዊንግ በሉት ቨርቲካሊ ከማረስ ይልቅ አግድም ማረስን መምረጥ። ምክንያቱም አግድም እናርስ ከሆነ አፈሩ አይሸረሸርም። ትሬሲንግ ወይም ክትር ካን መስራት። ክሮፕ ሮቴሽን የምንለው ደግሞ ሞኖካልቸሪንግ የሚለውን ነገር ማስወገድ። ያ ማለት በየአመቱ የተለያዩ ሰብሎችን እያፈራረቅን መዝራት። ሪዲዩስ ኦቨርግራዚንግ and manuring or use fertilizer. የተፈጥሮ ማዳበሪያ መጠቀም ወይም ማኑሪንግ ፍግ ምንለው ማለት ነው። እሱን መጠቀም ወይም አርቲፊሻል ፈርቲላይዘር መጠቀም ለምሳሌ ዳፕ ኤንድ ዩሪያ የሚባሉ ነገሮችን መጠቀም አፈሩን ፈርታይል እንዲሆን ያደርገዋል። ክሮፕ ፕሮዳክቲቪቲያችን ይጨምራል ማለት ነው። If good farming practice are not used and soil erosion is allowed to continue as it is current rate in Ethiopia, it will lead to a continuous loss of the top fertile soil. Knowledge and techniques of biology are needed to reduce soil erosion and conserve the top fertile soil. Conserving the top fertile soil is important to increase agricultural productivity ይለናል ማለት ነው። ባጭሩ በሀገራችን ላይ እነዚህ ችግሮች እንዳይፈጠሩ በዋናነት ፈርታይል የሚባለውን ሶይል እንዳናጣ ጥንቃቄ ማድረግ እንዳለብን ያስረዳናል ማለት ነው። Conservation is the wise use and protection of the environment. አካባቢ ጥበቃ ማለት ነው ባጭሩ። አካባቢን ከምን ልንጠብቀው እንችላለን? በዋናነት አፈርን ከመሸሽ ምን በማድረግ ደኖችን በመትከል ሊሆን ይችላል። ላይ ያልናቸውን ባድ ፋርሚንግ ስታይሎችን በማስወገድ ሊሆን ይችላል። Okay, so the environment consists of the natural resources including plant, animal, mineral, soil, water, air and fossil fuels. The environment is conserved for its biological, economic and recreational value as well as its natural beauty and importance for survival of human being. ኦኬ እንግዲህ ናቹራል ኢንቫይሮንመንት ኮንሰርቭ የምናደርገው ለተለያዩ ጥቅሞች ሊሆን ይችላል። ባዮሎጂካል ለሆነ ጥቅም ሊሆን ይችላል፣ ኢኮኖሚክ ሊሆን ይችላል፣ ሪክሬሽናል ቫልዩ ስላለው ሊሆን ይችላል፣ ወይም ናቹራል የሆነ ቢዩቲ ስላለው ሊሆን ይችላል። In general, conservation of natural resources require understanding the basic biological concept. Therefore, the conservation of natural resources requires the knowledge from biology. ባጭሩ እንግዲህ በዚህ ክፍልም ባለፈው ክፍልም ስናይ የነበረው የባዮሎጂን ጥቅም የባዮሎጂ ኖሌጅ ወይም የባዮሎጂ እውቀት ጠቀሜታን ነው እያየን ያለን። ባዮሎጂን ማወቅ ምን ያክል ጥቅም እንዳለው ነው የሚያስረዳን በተለያዩ አስፔክቶች ማለት ነው። The way in which one natural resource is managed has a direct effect upon other natural resources. For instance, cutting forests near to rivers increase erosion, loss of topsoil, and can lead to flooding. Appreciation conservation methods are used to conserve different natural resources. This includes reducing planting trees, practicing good farming activities like tracing, reduce or recycling natural resources, and protecting or preserving when necessary. The actual practice of this conservation activity requires biological knowledge ይለናል ማለት ነው። ስለዚህ ኮንዘርቬሽን የተለያዩ ኮንዘርቬሽን ሜቶዶች አሉ ማለት ነው። ናቹራል ሪሶርሳችንን ኮንዘርቭ የምናደርጋቸው ማለት ነው። አሁን እዚህ ጋር this includes reducing planting trees የሚለው እጽዋቶችን መትከል ለምሳሌ ኮንዘርቭ ለማድረግ ይጠቅማል እንጂ ሪዲዩስ ማድረጉ ያን ያክል እዚህ ላይ ኔጌቲቭ ቃል ስላለ ነው reducing planting trees ይለናል። ሪዲዩስ ማድረግ ሳይሆን ኢንክሪዝ ማድረግ ነው ያለብን። increase planting trees. Okay, practice good farming activities like tracing ክትር በመስራት ወይም ምርከን ግዳድ ይባላል በሌላ ቋንቋ። እሱን ነገር በመስራትም አፈሩን መከላከል እንችላለን ማለት ነው።
የተለያዩ ናቹራል ሪሶርሶችን ሪሳይክል በማድረግም ሊሆን ይችላል አካባቢያችንን ኮንዘርቭ ማድረግ እንችላለን ማለት ነው። ሌላው ደግሞ deforestation is a human activity that leads to removing plant covers from the given land for agricultural purpose ሊሆን ይችላል ወይም fire food ሊሆን ይችላል እንዲሁም settlement purpose ሊሆን ይችላል። ያ ማለት ለመኖሪያነት ልንጠቀምበት እንችላለን ቦታውን ወይም ለማገዶነት ፈልገነው ሊሆን ይችላል ወይም ለእርሻ ቦታ ፈልገነው ሊሆን ይችላል የሆነን በፕላንት ከቨር የተደረገ ላንድ ማውደም ነው ባጭሩ ዲፎረስቴሽን ማለት። ኦኬ እጽዋቶችን በጅምላ ማጥፋት ማለት ነው። This practice exposes the soil and leads to loss of topsoil due to wind erosion or water erosion ሊሆን ይችላል። እንግዲህ ያጽዋት ተወገደ ማለት በነፋስ ሊሸረሸር ይችላል ወይም በውሃ ሊሸረሸር ይችላል። most of the time ግን የሚሸረሸረው በምንድነው? በውሃ ነው የሚሸረሸረው ማለት ነው። On the other hand, forestation or planting a tree has many advantages like reduce soil erosion and reduce ሊያደርግ ይችላል ማለት ነው። Plants are also an important defense against global climate change. እንግዲህ ፕላንቶች ግሎባል ክላይሜት ቼንጅ በዋናነት ግሎባል ዋርሚንግ የሚባለው ወይም የዓለም ሙቀት መጨመር ሊከላከሉ የሚችሉ ዋነኛ አማራጮችን እነሱ ናቸው። እነሱን መትከል ፕላንት ማድረግ ወይም አፎረስቴሽን የሚባል ስራ መስራት ግሎባል ክላይሜት ኮንዲሽን ማስተካከል ይቻላል ማለት ነው። Forests produce life saving oxygen and consume carbon dioxide and reduce global warming. ኦኬ አሁን እንግዲህ ፎሬስት ወይም ጫካ ደን የምንለው ምንድነው ስራው? ኦክሲጅን ፕሮዲዩስ ያደርጉልናል። እንግዲህ በፎቶሲንቴሲስ ስርዓት ፎቶሲንቴሲስ የሚባል አለ። ከዚህ ቀደም ማታውቁት ከሆነ አረንጓዴ እጽዋቶች ምግባቸውን የሚያዘጋጁበት ፕሮሰስ ነው ፎቶሲንቴሲስ ማለት። በፎቶሲንቴሲስ ጊዜ ፕላንቶች ካርቦን ዳይኦክሳይድን ኢንቴክ ያደርጉና ኦክሲጅንን አውቴክ ወይም ያስወግዳሉ ማለት ነው። ስለዚህ እንደ ኦክሲጅን ሶርስ እንጠቀምባቸዋለን። እንዲሁም ካርቦን ዳይኦክሳይድን ደግሞ አብዘርቭ ያደርጋሉ። ካርቦን ዳይኦክሳይድን ደግሞ አብዘርቭ አደረጉ ማለት ነው ግሎባል ዋርሚንግ ቀነሱ ማለት ነው። ምክንያቱም ካርቦን ዳይኦክሳይድ ግሎባል ዋርሚንግን ለመጨመር ከፍተኛ አስተዋጽኦ የሚያደርግ ጋዝ ስለሆነ ማለት ነው። Knowledge of biology is necessary to select and grow the appropriate plants suitable for a given area and care as well for the growing of plant ይለናል ማለት ነው። ስለዚህ ባዮሎጂን በደንብ መረዳት ማጥናት መቻል አለብን ማለት ነው ለነዚህ ጥቅሞች። እዚህ ላይ እንደምታዩት እንግዲህ የመጀመሪያው ፕላንቲንግ ትሪ ያለ ዛፍ እየተከለ ነው የሚያሳየን። ቢ ላይ ደግሞ ትሬሲንግ ወይም ክትር የምንለው ነገር ማለት ነው አፈር እንዳይሸረሸር የሚያደርግ ነው። ክሮፕ ሮቴሽን ደግሞ እንደምታዩት እዚህ ላይ አንድ አይነት ሰብል ተዘርቷል። እዚህ ጋር ደግሞ ሌላ አይነት ወዲ ደግሞ ሌላ አለ። ስለዚህ የተለያዩ ሰብሎችን በማምረትም የአፈሩን ፈርቲሊቲ መጨመር እንችላለን ማለት ነው። ወይም ኢንቫይሮንመንትን ኮንዘርቭ ማድረግ እንችላለን ማለት ነው። ሌላው ደግሞ ፖሊሽን is the contamination of environments with materials that harm healthy quality of life or natural functioning of living organisms and their surroundings ይለናል። እንግዲህ በዋናነት ፖሊሽን ማለት ብክለት ማለት ነው። አይዘር ዋተር ፖሊሽን ሊሆን ይችላል ኦር ኤር ፖሊሽን ሊሆን ይችላል። በዋናነት ኤኒሃው ናቹራል ኢንቫይሮንመንትን ምን ማድረግ ኮንታሚኔት ማድረግ ማለት ነው ወይም መበከል ማለት ነው። ይህ ብክለት የምንለው ነገር ማለት ነው። kind of pollution includes air ወይም atmospheric pollution ሊሆን ይችላል or water and land pollution ሊሆን ይችላል ማለት ነው። among the major source of pollution are power and heat generation and burning of solid wastes, industry processes and especially transportation. አሁን በትራንስፖርቴሽኑ ዘርፍ እንግዲህ ከፍተኛ የሆነ ጋዝ ከተለያዩ ቬሂክሎች ወይም መኪናዎች ወይም ተሽከርካሪዎች ሊወጣ ይችላል። ከፓወር ስቴሽን ወይም ከኢንዱስትሪዎች የተለያዩ ጭሶች ሊወጡ ይችላሉ። እነዛ ምን ያደርጋሉ? አትሞስፌሩን ፖሊት ያደርጉታል ማለት ነው። ከተለያዩ ኢንዱስትሪዎች የሚወጡ ዝቃጮች ደግሞ ወደ ዋተር በዲ ሲገቡ ዋተሩን ያደርጉታል ኮንታሚኔት ያደርጉታል ማለት ነው። ላንድንም በተመሳሳይ evaluation of the effect of pollution to human other organisms and the environment require the knowledge from biology. ስለዚህ የሆነ አካባቢ መበከሉን እና ለመበከሉን ለማወቅ ባዮሎጂካሊ የሆነ እውቀት ያስፈልገናል ማለት ነው። ለምሳሌ በትራንስፖርቴሽኑ ዘርፍ የተለያዩ ቬሂክሎች የሚለቁት ጋዝ ወደ ላይ ሄዶ ለምሳሌ አሲዲክ ሬን ሊፈጥር ይችላል። ያ ማለት ከመኪና ጭስ ላይ ካርቦን ዳይኦክሳይድ ይወጣል፣ ካርቦን ሞኖክሳይድ ሊወጣ ይችላል፣ ሰልፈር ዳይኦክሳይድ ሊወጣ ይችላል።
ናይትሮጅን ዳይኦክሳይድ ሊወጣ ይችላል። ስለዚህ ናይትሮጅን ዳይኦክሳይድ እና ሰልፈር ዳይኦክሳይድ ወደ ከባቢ አየር ሄዶ ከዳመና ጋር ተገናኝቶ ከውሃ ጋር ሪያክት አድርጎ ካርቦኒክ አሲድ ወይም ሰልፈሪክ አሲድ ወይም ናይትሪክ አሲድ ፈጥሮ በአሲዲክ ሬንፎል ወይም አሲዳማ ዝናብ ሲጥል ማለት ነው እኛ ሰዎች ላይም ሆነ ፕላንቱ ላይ ማኒማሉ ላይ ኢፌክቱ ይታያል ወይም ጉዳቱን ያደርሳል። ስለዚህ ለምን እንደዚህ ነገር ተፈጠረ ለማለት ባዮሎጂን ማጥናት አለብን። ባዮሎጂን ካላጠናን ያ ምን እንደሆነ ልናውቀው አንችልም ማለት ነው። ስለዚህ ያናወቅን ማለት አሲዲክ ሬን እንዳይፈጠር ስራችንን እንሰራለን ማለት ነው። So the solution towards reducing the effect of practicing that increases the rate of pollution needs an understanding of biological concepts ይለናል ማለት ነው። እዚህ ላይ እንደምታዩት እንግዲህ ቬሂክሎች አሉ ኤ ላይ ወይም ካርስ የምንላቸው ነገሮች አሉ ማለት ነው። ቢ ላይ ደግሞ የተለያዩ ኢንዱስትሪዎች ወይም ፓወር ስቴሽኖች የሚያወጡትን ጋዝ እያያችሁ ነው። እዚህ ላይ ሲ ላይ ደግሞ የምናየው በርኒንግ ኦፍ ፎሬስት ዲፎረስቴሽን ማለት ነው ባጭሩ። ወይም ፎሬስትን በሁለት አይነት መንገድ ልናስወግደው እንችላለን። አንደኛ ዲፎረስቴሽን ካት በማድረግ በመቁረጥ ሊሆን ይችላል። አንደኛ ደግሞ እሳት በመልቀቅ ወይም ሰደድ እሳት የምንለው ማለት ነው። ሰደድ እሳት ሲለቀቅ ከዛ ደን ውስጥ የሚወጣ ጭስ አለ። ያ ጭስም አካባቢውን ይበክላል ማለት ነው። ሌላው ደግሞ ፖፑሌሽን ከኤንቫይሮንመንት ቀጥሎ ያለው ፖፑሌሽን ነው። A population refers to the total number of individuals of the same kind that are living in a specified space. በሆነ ስፔስ ላይ በሆነ አካባቢ ላይ የሚኖር ተመሳሳይ ካይንድ ወይም ተመሳሳይ አይነት ያለው ዝርያ በአንድ አካባቢ ላይ የሚኖር ማለት ነው ባጭሩ። ብዛት ያላቸው ነገሮች በአንድ ላይ ሲሆኑ ለምሳሌ ሂውማን ፖፑሌሽን ሊሆን ይችላል። ሂውማን ፖፑሌሽን ለምሳሌ የሆነ ኤሪያ ላይ የሚኖር ህዝብ እንለዋለን። ኦኬ so biologists commonly use the term population to refer to the number of same kind of animals ሊሆን ይችላል፣ plants ሊሆን ይችላል or other living things ሊሆን ይችላል። ለምሳሌ እኔ እንደ ኤግዛምፕል ሰዎችን ወስጄላችኋለሁ። ሂውማን ፖፑሌሽን ወይም ህዝብ እንለዋለን የሰው but most of the time population refers to human being ነው። ብዙ ጊዜ ህዝብ የምንለው የሰው ልጅ ለመግለጽ ነው የምንጠቀምበት። ነገር ግን ፖፑሌሽን የተለያዩ አኒማልሶችንም ለመመደብ እንጠቀምበታለን። ኢቭን ፕላንትንም ሊሆን ይችላል። የተመሳሳይ ፕላንት ዝርያ ያላቸው አንድ አካባቢ የሚኖሩ ፕላንቶችንም ለመግለጽ ፖፑሌሽን እንጠቀማለን። most of the time ግን human being ለመግለጽ ነው የምንጠቀምበት ማለት ነው። For instance, human population means the number of humans living at a given area, such as in a village ሊሆን ይችላል፣ town ሊሆን ይችላል፣ city ሊሆን ይችላል፣ country or on the earth ሊሆን ይችላል። ለምሳሌ በዓለም ላይ ያለው human population ያክል 9 ቢሊዮን ህዝብ አለ ካል የሁማን population on the earth እየገለጽን 120 ሚሊዮን people in ኢትዮጵያ አለ ማለት በኢትዮጵያ ውስጥ ወይም certain country ያለውን population እየገለጽን አዲስ አበባ ሲቲ ላይ ያለው ፖፑሌሽን ያክል ነው። ስለዚህ ያን ለመግለጽ የምንጠቀምበት ተርም ነው ማለት ነው። Since human population has a very strong effect on environment than any other living thing, here we will consider human population. በዋናነት እንግዲህ ይችን ምድር እየቀየራት ያለ የሁማን ፖፑሌሽን ነው ወይም የሰው ልጅ ነው። ወደ መልካም ነገር መቀየር የሚችል የሰው ልጅ ነው። ወደ መጥፎ ነገር ሊቀይር የሚችል የሰው ልጅ ነው። ኦኬ አቅም ያለው በዚህ ምድር ላይ ካሉት ፍጥረታት አቅም ያለው የሰው ልጅ ስለሆነ ይችን ዓለም እንደፈለገ እያደረጋት ያለ የሰው ልጅ ስለሆነ በዋናነት ስለ ፖፑሌሽን ስናወራ ስለ ሂውማን ፖፑሌሽን ነው የምናወራው ይለናል ማለት ነው። The effect of population growth are different and vast. Population growth may be beneficial to a certain extent, like increasing labor force, but there may come a time when the number in the population exceeds the natural resource available to feed and house it. Okay, አሁን እንግዲህ ስለ ፖፑሌሽን ስናወራ ከፍተኛ ነው ፖፑሌሽን in a certain area ካለ ሪሶርስ availability ሊያንስ ይችላል ወይም ላይመጣጠን ይችላል። ስለዚህ እሱ ነገር ችግር ይፈጥራል ማለት ነው። The consequence of such an event are severe. Therefore, controlling the number of population is necessary. Knowledge of biology is relevant to designing the activities that are used to control the number of population. እንግዲህ number of population increase ባረገ ቁጥር በሆነ ስፔስ ወይም በሆነ ኤሪያ ላይ
ናቹራል ሪሶርሳችን ሊሚትድ ስለሆነ ያን የመጠቀም አቅማችን ስለሚቀንስ ያን የመጠቀም አቅማችን ስለሚጨምርና ናቹራል ሪሶርሳችን ስለሚያልቅብን ፖፑሌሽን ኮንትሮል ማድረግ አስፈላጊ ነው። ፖፑሌሽናችን ወይም ነምበር ኦፍ ፖፑሌሽን ደግሞ ኮንትሮል ለማድረግ ባዮሎጂካል የሆነ ኒዮሎጂ ያስፈልገናል ይለናል ማለት ነው። ለምሳሌ አሁን ኢትዮጵያ ውስጥ ከፍተኛ የሆነ ፖፑሌሽን ያለበት ሀገር ነው። ኦልሞስት ወደ 120 ሚሊዮን ፒፕል ነው። በአፍሪካ እንደውም ሁለተኛ ደረጃ መሰለኝ በፖፑሌሽን ከናይጄሪያ ቀጥሎ ማለት ነው። ስለዚህ ናቹራል ሪሶርሳችንን በእርግጥ ባንጠቀመው ግን የሪሶርስ ፍላጎታችን እየጨመረ ስለመጣ የሆነ ደህንነታችን እየተባባሰ ነው የመጣው። ስለዚህ ፖፑሌሽናችን ምን ማድረግ አለብን? ኮንትሮል ማድረግ መቻል አለብን፣ ወይ ናቹራል ሪሶርሳችንን የምንጠቀምበትን ወይ ማወቅ መቻል አለብን ማለት ነው። ስለዚህ ባዮሎጂ በፖፑሌሽኑ ዘርፍ ከፍተኛ አስተዋጽኦ እንዳለው ይነግረናል ማለት ነው። Immunization is one of the most effective weapon available to combat the spread of infectious disease ይለናል። Okay, immunization is a process of making the body resistant or immune to a specific disease by using a vaccine. Simply immunization ማለት vaccination ማለት ነው፣ ክትባት ማለት ነው። ክትባት ብዙ ጊዜ በልጅነታችን ብዙ አይነት ክትባቶችን እንሰጣለን ከብዙ በሽታዎች እንፈወስ። እንዲያ ማለት መፈወስ ማለት ባጭሩ መፈወስ ስላችሁ ከያዘን በኋላ ነው በእርግጥ ፈውስ የምንለው ነገር ግን እንዳይዘን ቅድሚያ መከላከል። ለምሳሌ ቫክሲን ከተደረግን ወይም ከተከተብን ለሆነ በሽታ ያ በሽታ ቢመጣ በቀላሉ መከላከል እንችላለን ማለት ነው። ባጭሩ ኢሚዩኒታችን ከፍተኛ እንዲሆን ወይም በሽታ የመከላከል አቅማችን ከፍተኛ እንዲሆን ለማድረግ ነው ቫክሲኔት የምንደረገው ወይም ኢሚዩናይዝድ የምንደረገው ማለት ነው። A vaccine is a chemical substance that stimulates the body to create antibodies to fight a specific disease causing organisms. አሁን ቫክሲኔሽን በዋናነት ሰውነታችንን ነው የሚያነቃቃው። ምን ለማድረግ? የሆነ ጀርም ወይም የሆነ ኦርጋኒዝም መጥቶ ሰውነታችን በሌላ ጊዜ መጥቶ እንዳያጠቃን አንቲቦዲ ክሬት እንዲደረግ ማድረግ ነው። አንቲቦዲ ማለት በሽታን ለመከላከል የሚያገለግልን ሰውነታችን ውስጥ የሚገኝ ኢሚዩን ሲስተም ነው። It is the process of safe and effective use of small amount of weakened virus or bacteria to prevent infection. አሁን እዚህ ላይ አንድ ነገር ማወቅ ያለባችሁ immunization ወይም vaccination ሲካሄድ ለምሳሌ የሆነ ባክቴሪያ ይዘናል ተብሎ ታስቦ ከሆነ ያን ባክቴሪያ ለመከላከል ደካማ የሆነ ያንን መሰል ባክቴሪያ ነው የምንወጋው። ለምሳሌ አሁን በኮሮና ቫይረስ ጊዜ ምን አለ? ክትባት እየተሰጠ ነው። የኮሮና ክትባት የምንወጋው ደካማ የሆነውን ኮሮና። ስለዚህ ዋናው ኃይለኛው ኮሮና በሌላ ጊዜ ቢመጣ ሰውነታችን ኦልሬዲ ዊኩን ስላወቀው ስትሮንጉንም ለመፋለም ወይም ለመዋጋት ተዘጋጅቶ ይጠብቀዋል ማለት ነው። ምክንያቱም ቀድሞ ሰውነታችን አውቆታል በቫክሲኔሽን አማካኝነት ወይም በኢሚዩናይዜሽን አማካኝነት ማለት ነው። For instance, vaccine developed to fight many infections by biologists include tetanus vaccine ሊሆን ይችላል። ቴታነስ ማለት በዛገ ብረት የሚመጣ በሽታ አለ። ሚንጌትስ ቫክሲን ሊሆን ይችላል። ስሞል ፖክስ ቫክሲን ሊሆን ይችላል። ፖሊዮ ቫክሲን ሊሆን ይችላል። ሃፕታይተስ ቫክሲን ኤንድ መኒ አዘርስ። በልጅነታችን ወደ 5-6 የሚደርሱ ክትባቶች በተለያዩ እድሜያችን እንከተባለን። በዋናነት እስከ 1 ዓመት 2 ዓመት አካባቢ ድረስ ኢቭን እስከ 5 ዓመት ድረስ ልንከተብ እንችላለን ማለት ነው። የምንከተበው ነገር እንግዲህ እነዚህ መሰል በሽታዎች በኋላ ሲመጡ ሰውነታችን እንዲከላከል ለማድረግ ነው ማለት ነው። Knowledge of biology is relevant to develop vaccines and to immunize the population against different communicable diseases. እንግዲህ ከተለያዩ ተላላፊ በሽታዎች ራሳችንን ለመጠበቅ እና ቫክሲንን ዴቨሎፕ ለማድረግ ባዮሎጂካል የሆነ ኖሌጅ ወይም ባዮሎጂካዊ እውቀት አስፈላጊ ነው ይለናል ማለት ነው። harmful cultural practice that are commonly practiced by many society include female genital mutilation, early marriage, rape, illegal abortion. Thus traditional practices are common in Ethiopia ይለናል። እንግዲህ ጎጂ ባህላዊ ድርጊቶች የምንላቸው ማለት ነው በዋናነት ለምሳሌ አይደለም ጋብቻ ሊሆን ይችላል፣ የሴት ልጅ ግርዛት ወይም ህገወጥ የሆነ ውርጃ ማለት ነው። እነዚህ ከህገወጥ ተግማን ነው ከኋላ ቀር ተግባራት እንመድባቸዋለን። እነዚህ ነገሮች ደግሞ በአገራችን ኢትዮጵያ ላይ በከፍተኛ ሁኔታ እየተገበሩ ያሉ ጎጂ ልማዳዊ
ድርጊቶች ናቸው ይለናል። In Ethiopia, it's possible to relate these practices to low level of education and poverty. Education as a whole and biology education is particularly irrelevant to reduce the extent of harmful traditional practices ይለናል ማለት ነው። ስለዚህ ባዮሎጂን በደንብ መማር እነዚህ ጎጂ ልማዳዊ ድርጊት የሚባሉትን ነገሮችን ለማስወገድ ከፍተኛ አስተዋጽኦ ያደርግልናል ማለት ነው። Choose the best answer for the following question. Biology is relevant to the society to ensure overpopulation, health, pollution, deforestation. እንግዲህ በዋናነት የባዮሎጂ ጥቅም የሆነ የቱ ነው? ስለ ሄልዝ ነው። በዋናነት ሄልዝን ኢንሹር ለማድረግ ይጠቅመናል ማለት ነው። ባዮሎጂ is important to solve social problems of harmful traditional practice, poor diet, recycling natural resource, all of the above ይለናል። ለመልሱ all of the above ነው። Which of the following agricultural practice is harmful? Overgrazing harmful ነው። Crop rotation useful ነው። Deforestation ደግሞ helpful ወይም simply good practice ነው። Counter farmingም እንዲሁ ጠቃሚ ነው ማለት ነው። ስለዚህ harmful ምን ነው? Overgrazing ነው። Which of the following cannot be the effect of overpopulation? Increase famine, increase poverty, increase stress, increase quality of life. ስለዚህ increase quality of life not effect of overpopulation ነው። ሌሎች ግን የኦቨርፖፑሌሽን ኢፌክቶች ናቸው ማለት ነው። የመጨረሻው ጥያቄ ደግሞ tree planting reduces oxygen production. reduce ነው የሚለው እንግዲህ oxygen production, global warming, soil fertility, carbon dioxide consumption. ስለዚህ ምንን reduce ያደርግልናል? global warmingን reduce ያደርግልናል ማለት ነው። ምክንያቱም ትሪ ፕሮዲዩስ ባደረግን ቁጥር ወይም ፕላንት ባደረግን ቁጥር ካርቦን ዳይኦክሳይድን ይጠቀሙታል ፕላንቶች። ስለዚህ ካርቦን ዳይኦክሳይድን ቀነሰልን ማለት ግሎባል ዋርሚንግን ቀነስ ማለት ነው። ሌላኛው ደግሞ ቶፒካችን ምን ይለናል? ባዮሎጂ ኤንድ ቴክኖሎጂካል ኢኖቬሽን ይለናል ማለት ነው። Okay, so from earlier time in history, humans have been studying other living things and try to copy what they are doing. After observing the process and feature of living system, humans try to apply knowledge and biological principles to meet practical needs. Some of the discovery made in the past were copied from the understanding of biological practices. This includes invention of camera, airplane, submarine. You can also recognize how valuable the discoveries are and their importance in changing the living pattern of humans ይለናል ማለት ነው። እንግዲህ ምንድነው እንዳጠቃላይ የዚህ ሰንተንስ ላይ የሚያወራው የሰው ልጅ እንግዲህ ከድሮ ጀምሮ በታሪክ ስናየው ሊቪንግ ቲንጎችን ካየ በኋላ ኮፒያቸውን መስራት መለማመድ ጀመረ ማለት ነው። ለምሳሌ ምን ሊሰራ ይችላል? አሞራን አይቶ ወይም በራሪ አዕዋፋትን አይቶ ልክ ፕሌን ለመስራት ጥረት ማድረግ ጀመረ። መጨረሻም ላይ ሰራው። እንዲሁም በባህር ውስጥ ያሉ ደግሞ ለምሳሌ አሳዎችን በማየት ሰርጓጅ መርከቦችን መስራት መቻል ቻለ። የተለያዩ ነገሮችን አይንን በማየት ለምሳሌ ናቹራሊ አይን አለ። አይንን በማየት ካሜራን ለመስራት ጥረት አደረገ። ዜን አደረገው ይለናል። በዋናነት ባዮሎጂ ከቴክኖሎጂ ጋር ያለውን ነገር ነው የሚያወራን ማለት ነው በዚህ ቶፒክ። ለምሳሌ ምን ይላል? ሂውማን ኤንድ ካሜራ ያለውን ሪሌሽን እንዴ። ሂውማን አይ እንግዲህ ባዮሎጂካል ተርም ነው። ካሜራ ደግሞ ቴክኖሎጂካል ተርም ነው። ኤ ሂውማን አይ ኤንድ ካሜራ ሼርስ the number of features. Both the human eye and camera are composed of comparable parts such as lens አለው, iris or diaphragm, pupil, aperture, retina or film, and choroid, black paint, which actually works in different way. ለምሳሌ ምን ማለት ነው? ሌንስ አለ፣ አይሪስ አለ። አይሪስ አንብሎም ዲያፍራም እንጠቀማለን። ፑፕል አይን ላይ ካል አፐሬቸር ካሜራ ላይ አለ። ሬቲና ለአይን ካል ፊልም ደግሞ ለካሜራ። እንደምታዩት አሁን ሬቲና አይን ላይ ያለ ክፍል ነው። ይሄ አይሪስ አይን ላይ ያለ ክፍል ነው።
pupil, lens እንዲሁም choroid የሚባሉ ፓርቶች አሉ ማለት ነው አይናችን ላይ። እንዲሁም ካሜራ ላይ ስናይ ፊልም የሚባል ነገር አለ። ፊልም ማለት ልክ እንደ ሬቲና ነው የሚያገለግል። ዲያፍራም አለ። ዲያፍራም ልክ እንደ አይሪስ ነው የሚያገለግለው። ፒውፕል ደግሞ አፕሬቸር የምንለው። ሌንስ ደግሞ ሌንስ ነው። እንዲሁም ኮሮይድ ብላክ ፖይንትስ የሚል ነገር አለ። እንግዲህ የሰው ልጅ አይን በማየት ነው ካሜራን ኢንቨንት ያደረጉት ማለት ነው ሳይንቲስቶች። So to observe the common parts of human and camera share ይላል። እንግዲህ ኦብዘርቭ አድርገናል ምን ያክል እንደሚመሳሰል ነው የሚያሳየን። ሌላው ደግሞ birds versus airplane. The desire to fly dated back to the prehistoric period. Many stories from olden time involve flight, such as the Greek legend of Icarus and others. Long in history, humans were attacked by the flying of birds and they tried to fly like birds. አሁን ሰዎች ከድሮ ጀምረን እንግዲህ የመብረር ፍላጎታቸው ከፍተኛ ነው። ለምሳሌ በበራሪ አዋፋቶች ሊበሉ ይችላሉ። ስለዚህ ልክ እንደነሱ በረው እነዛን የበረሩ አዋፋትን ማጥቃት ይፈልጋሉ። ስለዚህ ከዛ ጊዜ ጀምሮ ልክ እንደ በራሪ አዋፋት አይነት ኢኖቬሽን መስራት ይፈልጉ ነበር ነው የሚለው። wings made of feather or light weighting would be attached to the arm to test their ability to fly. ለምሳሌ የተለያዩ አዋፋትን ክንፍ ከጃቸው ጋር አታክ በማድረግ ወይም ሌላ ቀላል የተባለ ማቴሪያል ከጃቸው ላይ ልክ እንደ ክንፍ አድርገው በመስራት እንደመብረር መክረው ነበር፣ ግን ሊሳካ አልቻለም። The result were often disaster as a muscle of the human arm and not strong like a bird. ልክ እንደ በርድ መብረር መቻል አልቻሉም። ምክንያቱም እጃቸው ላይ አደጋ ይደርስባቸዋል ወይም እጃቸው ሊጎዳ ይችል ነበር በዛ ጊዜ የሚሞክሩት ሰዎች ማለት ነው። The first successful piloted flight with self-powered aircraft was done in 1903 by Orville Wright and Wilbur Wright የተባሉ ሁለት ወንድማማቾች ናቸው። እነዚህ ለመጀመሪያ ጊዜ ፕሌንን የሰሩት ማለት ነው። እነዚህ ወንድማማቾች ልክ አሞራን በማየት አውሮፕላንን ዲዛይን ማድረግ ጀመሩ ወይም ኢንቨንት አደረጉ ማለት ነው። ኦርቪል ራይት እና ዊልበር ራይት የሚባሉ ሁለት ወንድማማቾች ማለት ነው። እንደምታዩት እንግዲህ አሞራ ይሄን ይመስላል። ኦኬ ፕሌን ደግሞ ይሄን ነው የሚመስለው። ስለዚህ ክንፉ እንደምታዩት ልክ እንደ አሞራ ተደርጎ ነው የተሰራው ማለት ነው። በዛ መሰረት ነው ሊሰሩት የቻሉ ማለት ነው። እንግዲህ ባዮሎጂ ከቴክኖሎጂ ጋር ያለውን ሪሌሽን እያየን ያለ ነው። ሌላው ደግሞ ፊሽ versus submarine። አሁን ደግሞ አሳን ከሰርጓጅ መርከብ ጋር ያለውን ሪሌሽን እናያለን። The practice of human swimming has been known since prehistoric time. The earliest record of swimming dated back to Stone Age. Paintings from around 7000 years ago. ከ7000 ዓመት በፊት ነው እንግዲህ በውሃ ውስጥ ለውስጥ የመሄድ የሰው ልጅ ፍላጎት ይጨምረው ማለት። ስለዚህ እሱን ነገር እንዴት አድርገው ማድረግ ይችላሉ? ውስጥ ለውስጥ እንግዲህ ሻርክ የሚባለው ወይም ሆል የሚባለው ወይም ፊሾች በከፍተኛ ሁኔታ ውሃ ሲሄዱ ያሉ። ስለዚህ እሱን መሰል ነገር መስራት ይፈልጋሉ ማለት ነው የሰው ልጆች። Obviously fish comes earlier than the submarine, which are constructed by human. Beyond doubt, human tried copying the body of plane structure and function of the fish into submarine long ago. ስለዚህ ምንድነው ያደረጉት? የፊሽን ቦዲ በማየት ሰብማሪን ሺፖችን ዲዛይን ማድረግ ጀመሩ ይለናል ማለት ነው። ስለዚህ ፊሽ እና ሰብማሪን በዛ አይነት መልኩ ነው የተሰራ ማለት ነው። እንደምታዩት እዚህ ጋር ፊሽ ይሄን ነው የሚመስለው፣ እዚህ ጋር ደግሞ ሰብማሪን ወይም ሰርጓጅ መርከብ ይሄን ነው የሚመስለው። አሰራር ወይም ዲዛይኑ ፊሽ ነው የሚመስለው ማለት ነው። So which of the following function is like our eye? አይናችን የሚመስለው ማለት ማይክሮስኮፕ ነው፣ ሃንድ ሌንስ ነው፣ ካሜራ ነው። A and B ይለናል። ካሜራ ነው። which of the following is made possible by observing birds? በርድን በማየት የሰራ ነው ነገር ምንድነው? ሰብማሪን ነው። ሰብማሪን ፊሽን በመመልከት ነው። አይሮፕሌን በርድን በማየት፣ ካር ግን ሌላ ነገር ነው። ስለዚህ አይሮፕሌን መልሳችን ይሆናል ማለት ነው። which of the following machine moves like a millipede? ታንክ፣ ኤክስካቫተር፣ ክሬን A and B ይለናል። ሚሊፔድ ማለት እጅግ በጣም ብዙ እግር ያለው ማለት ነው። የሆነ ለምሳሌ የሆነ እንትን በወፍቱ በጣም ብዛት ያለው እግር አለ፣ የሆነ ትርምስምስ እያለ የሚሄድ እግሩ ማለት ነው። ስለዚህ ማን ሊመስል ይችላል? ታንክ ነው።
ኤክስካቫተር ነው ትሬን ነው ወይስ ኤ ኤንድ ቢ የትኛው ሊሆን ይችላል? እንግዲህ እንደዛ አይነት ነገር የትሬን ነገር አይታችሁት ከሆነ የሆነ ልክ እንደ እንትን ነው አካሄዱ እንደ ትልግር አይነት ይመስላል። የኤክስካቫተር ደግሞ ሁለት አይነት ነው። የኤክስካቫተር ጎማ የሚጠቀማል ወይም የብረት ጎማ ይመስላል። ኤኒዌይስ ትሬንም ኤክስካቫተርም ሊሆን ይችላል ማለት ነው በዋናነት። ግን በዋናነት መልሱ ሊሆነው የሚችለው ትሬን ነው። ምክንያቱም ትሬን አንድ አይደለም የተያያዘ ነው። ልክ የሚሄደው እንደ ትል ወዳ ወዲህ እያለ ልክ መንገዱ በመራው ማለት ነው የሆነ ጥምዝምዝምዝ እያለ ሲሄድ የሚመስለው ያንን ሚሊፓድ የሚባለውን ነገር ነው የሚመስለው ማለት ነው። በዋናነት መልሱ የሚሆነው ትሬን የሚለው ነው። ምናልባት እዚህ ላይ ከእግሩ አንጻር አይቸው ነው moves like ሚሊፓድ ሲል ከእግሩ አንጻር አይቸው ነው። ነገር ግን እንቅስቃሴውን ስናይ ትሬን የሚለው ነገር ከሚሊፓድ ጋር ይመሳሰላል ማለት ነው። ወይም ባቡር የምንለው ማለት ነው። ባቡር አሁን ረጃጅም ባቡሮችን ስታው ልክ እንዲህ ዝግዛግ እየሰሩ ይሄዳሉ። ዝግዛግ እየሄዱ ሲሰሩ በርቀት ስታዩት ልክ ትል ነገር ነው የሚመስለው ማለት ነው። about is like ዳክ ሊመስል ይችላል። ይሄ ደግሞ ዳክ ወይ ልክ ምንድነው የሚባለው ዳክ የምንላት ማለት ነው። እንደዛ አይነት ነው አካሄዱ። ቶሮ ይላል፣ ፍሮግ ይላል፣ ሌዛርድ ይላል። ኦኬ ጉርጥ ይመስላል አይመስልም። ወይም ሌዛርድ የሆነ አዞ ነገር ምናምን አይመስልም። ስለዚህ ዳክ ነው የሚመስለው ማለት ነው። ሌላው ደግሞ a robot is analogous to dog, monkey, human, cat. ሮቦት ደግሞ ብዙ ጊዜ ሰው ነው የሚመስለው። ምክንያቱም ሮቦቶች ብዙ ጊዜ እንደ ሰው ያስባሉ፣ እንደ ሰው እርምጃ ምናምን እንቅስቃሴውን ብዙ ጊዜ የዶግ አምሳያ ሊኖራቸው ይችላል፣ የሞንኪ ወይም የካት አምሳያ ሊኖራቸው ይችላል። ግን ሮቦቶች ዲዛይን የተደረጉ ሰውን ወክለው ሊሰሩ እንዲችሉ ተደርገው ነው። ምክንያቱም እንደ ሞንኪ ከሆነ ወይም እንደ ዶግ ለምን አስፈለገ? ዶግን ቀጥታ መጠቀም እንችል ነበር። ግን የሰው ልጅ ይተኩልናል ብለን ነው ሮቦትን ዲዛይን የምናደርጋቸው ማለት ነው። እንደ ሰው እንዲያስቡ አድርገን ነው ዲዛይን የምናደርጋቸው። ስለዚህ ሂውማን ነው የሚሆን መልሱ ማለት ነው። የመጨረሻው ቶፒካችን በዚህ ክፍል ውስጥ እንግዲህ values in biology education የሚል ነገር አለን ማለት ነው። what is the biology? what is the value in biological education? Both the theoretical and practical activity during biology lessons will give you the opportunity to develop different values. Biology as an experimental science involves activities like critical thinking, reasoning and problem solving የሚባሉ ነገሮችን ይይዛል ማለት ነው። critical thinking በኃይለኛው ማሰብ መቻል አለብን። reasonable መሆን መቻል አለብን። እንዲሁም ፕሮብለሞችን ሶልቭ የምናደርግ መሆን አለብን ማለት ነው ባዮሎጂስት ስንሆን። Nowadays, biology education has received a special attention due to its rapid progress and to influence on our daily lives. Okay, biology raises a wide range of issues. For example, ethics in relation to using animals during experiment, conservation of nature, experimental production, sustainable development. Okay, እነዚህ ላይ ለምሳሌ የተለያዩ አኒማልሶችን ለኤክስፐሪመንት ስንጠቀም ኤቲክስ አለ፣ የሆነ ኤቲክስ አለ ወይም የሆነ ምግባር እንበለው መጠቀም ያለብን ህግ አለ ባጭሩ። ስለዚህ እነሱን ነገሮች መተግበርን ያጠቃልላል ማለት ነው ባጭሩ። So this issue can serve as a base for economically efficient, social, reasonable and environmentally sustainable development ይለናል ማለት ነው። ስለዚህ በዋናነት ይሄ ፓርት የዚህ ዩኒት የመጨረሻ ክፍል ማለት ነው ይህን ይመስል ነበር። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ ኮሜንት ቦክስ ላይ ማስቀመጥ ትችላላችሁ ማለት ነው። በሌላ ክፍል እስከምንገናኝ ድረስ መልካም ጊዜ ተመኘው። ባይ ባይ።